የዲሊው ዜና ጤና ይስጥልኝ አድማጮች እንደምናመሻችሁ በቅድሚያም አርስተ ዜናዎቹን አሰማለሁ በአማራ ክልል ምስራቅ ጎጃም ዞን እነማይ ወረዳ ቢቸና ከተማ ካለፈው እሁድ ከቀትር በኋላ ጀምሮ እስከ ትናንትና ከቀኑ ስምንት ሰዓት ድረስ በመከላከያ ሰራዊትና በፋኖ ታጣቂዎች መካከል ሲካሄድ በነበረው ወጊያ ብዙ ሰዎች መገደላቸው ተሰማ ዛሬ አካባቢው ሰላም ግን ውጥረት እንደሚታይ የአካባቢው ምንጮች ተናግረዋል ኢትዮጵያ የሳውዲ ድንበር ጠባቂዎች በመቶዎች የሚቆጠሩ ኢትዮጵያውያን ስደተኞች በግፍ ተገድለዋል የተባለበትን ክስ በሪያድ ከሚገኘው መንግስት ጋር እንደምታጣራ አስታወቀች የሳውዲ መንግስት ግን ክሱን መሰረተ ቢስ ማለቱ ተሰምቷል አስራ አምስተኛው የብሪክስ የሦስት ቀናት ጉባኤ ዛሬ ደቡብ አፍሪቃ ጆሃንስበርግ ላይ በይፋ ጀመረ የብሪክስ ጉባኤ አዳራሽ ዩክሬንን የወረረችውን ሩሲያን አስመልክቶ በአምነስቲ ኢንተርናሽናል የመብት ተሟጋች ከባድ ተቃውሞ ገጥሞታል የአፍሪቃ ህብረት ኒጀርን ከአባልነት አገደ ዜናው በዝርዝር በአማራ ክልል ምስራቅ ጎጃም ዞን እነማይ ወረዳ ቢቸና ከተማ ባለፈው እሁድ ከቀተር በኋላ ጀምሮ እስከ ትናንትና ከቀኑ ስምንት ሰዓት ድረስ በመከላከያ ሰራዊትና በፋኖ ታጣቂዎች መካከል ሲካሄድ በነበረው ውጊያ ብዙ ሰዎች መገደላቸውን የአካባቢው ምንጮች ተናገሩ አንድ የቢቸና ነዋሪ እንዳሉት ትናንት ከቀኑ ስምንት ሰዓት አካባቢ የዘነበው ከባድ ዝናብን ተከትሎ ውጊያው ቆሟል ቢሆንም ግን በከተማዋ አልፎ አልፎ አሁንም የተኩስ ድምፅ ይሰማል በከተማዋ የማህበራዊ አገልግሎት መስጫ ተቋማት እንዳልተከፈቱም ተናግረዋል ሌላ የአይን ማኝ በበኩላቸው ነበረው ውጊያ ወደ አስራሁለት ሰዎች ህይወታቸው ማለፉን በአይናቸው መመልከታቸውን ተናግረዋል የሞቱ ሰዎች ቀብርም እየተከናወነ ነው ሲሉ ነው ያከሉት ሌላው አንድ የቢቸና ከተማ ነዋሪ በውጊያው ስምንት ሰዎች መሞታቸውና አስራ ሶስት ሰዎች ደግሞ መቁሰላቸውን ከቢቸና ሆስፒታል መረዳታቸውን ተናግረዋል ለቢቸና ሆስፒታል ስራ አስኪያጅ ሆስፒታሉ ደርሰው የሞቱና የቆሰሉ ሰዎችን መረጃ እንዲነግሩን ብንሞክርም እኔ ደውላለሁ ካሉ በኋላ ስልካቸውን ዘግተዋል ከቢቸና ከተማ ይህ መረጃ እስከደረሰን እስከዛሬ ከቀኑ ዘጠኝ ሰዓት ድረስ የተረጋጋ ግን አካባቢው ላይ አሁንም ውጥረት እንዳለ ነዋሪዎች ለዶቸቨለ በስልክ ገልጸዋል የዓለም አቀፉ የሰብአዊ መብት ተከራካሪ ድርጅት ሂማን ራይትስ ዎች የሳውዲ ድንበር ጠባቂዎች ወደ ባሕረ ሰላጤው ግዛት ለመግባት ሲሞክሩ በመቶዎች የሚቆጠሩ ኢትዮጵያውያን ስደተኞችን በግፍ ገድለዋል ሲል መክሰሱን ተከትሎ ኢትዮጵያ ከሪያድ መንግስት ጋር በጋራ ጉዳዩን ማጣራት እንደምትጀምር የኢትዮጵያ የውጭ ጉዳይ ሚኒስትር ዛሬ አስታወቀ የሁማን ራይትስ ዎች ይፋ ያደረገውን ዘገባ ተከትሎ ከአንድ ቀን በኋላ ዛሬ የኢትዮጵያ መንግስት ከሳውዲ ባለስልጣናት ጋር በመሆን ድርጊቱን በአፋጣኝ ያጣራል ሲል ሚኒስቴር መስሪያ ቤቱ በትዊተር ገጹ ይፋ አድርጓል ሲል የፈረንሳዩ ዜና ወኪል አጃንስ ፍራንስ ፕረስ ዘግቧል በመቶ ሺዎች የሚቆጠሩ ኢትዮጵያውያን የሚኖሩበትና በስራ በሚተዳደሩበት ሀገር በሆነው በሳውዲ መንግስት ክሱን መሰረተ ቢስ ብሎታል የሁማን ራይትስ ዎች ክስ ከአፍሪቃ ቀንድ ወደ ሳውድ አረቢያ በሚወስደው አደገኛ መንገድ ላይ በርካታ የመብት ጥሰቶች የሚታይበት መሆኑንም አጋልጧል ሙስጠፋ ሶፋ መሐመድ የተባለ አንድ ከሞት የተረፈ ወጣት የደረሰውን ነገር እንዲህ ተናግሯል በመጓዝ ላይ ሳለን ነው በጥይት የተመታ ነው ወዲያው ሁላችንም መሬት ላይ ለጣለን እኔ በጥይት መመታቴን ለአምስት ደቂቃ ያህል አላወቅኩም ነበር ነገር ግን ተነስቼ ለመሄድ ሲሞክር የእግሬ የተወሰነ ክፍል ሰውነት ይል አልነበረም ተኩሱ ያለማቋረጥ ቀጠለ ማን ራይትስ ዎች ያነጋግራቸው አንዲት ከኦሮሚያ ክልል የመጡ የሀ ዓመት ሴት የሳውዲ ድንበር ጠባቂዎች ገና ከእስር በተለቀቁና በተለቀቁ ቡድን በነበሩ ስደተኞች ላይ ተኩስ ከፍተዋል ሲሉ ተናግረዋል የአይንም እንዳሉት የሳውዲ ድንበር ጠባቂዎች ገና ከስር በተለቀቁ ስደተኞች ላይ ጥይት እንደ ዝናብ ነው ያልከፈከፈባቸው ሲሉ በለቅሶ መናገራቸውን ዘግቧል የተባበሩት መንግስታት ድርጅት ቃል አቀባይ ስቴፈን ዱዣሪክ የዓለም አቀፉን የሰብአዊ መብት ተከራካሪ ድርጅት የሂማን ራይትስ ዎችን ዘገባ በጣም አሳሳቢ ቢሉትም ከባድ ወንጀላውን ለማጣራት አስቸጋሪ መሆኑን ተናግረዋል ብራዚል ሩሲያ ህንድ ቻይና ና ደቡብ አፍሪቃን ያካትተውና ብሪክስ በመባል የሚታወቀው የአምስት ሀገራት ቡድን ዛሬ ደቡብ አፍሪቃ ጆሃንስበርግ ላይ የሶስት ቀናት ጉባኤውን ጀመረ ፈጣን የኢኮኖሚ እድገት በማሳየት ላይ የሚገኙት የአምስቱ ሀገራት ስብስብ የአውሮፓና የዩናይትድ ስቴትስን ግዙፍ ተጽዕኖ ለመቋቋምና በአለም አቀፍ ደረጃ ተጽዕኖ ፈጣሪ ለመሆን እየሰራ ያለ ቡድን መሆኑ ተመልክቷል ዛሬ ጆሀንስበርግ ላይ የጀመረው አስራ አምስተኛው የብሪክስ ጉባኤ በአባልነት እንድንቀላቀል ሲሉ ጥያቄ ያቀረቡ ሀገራትን ምላሽ እንደሚሰጥ ይጠበቃል ለብሪክስ የአባልነት ጥያቄ ካቀረቡ ዋነኛ ሀገራት መካከል ሳውዲ አረቢያ አረብ ኤምሬትስ ኢራን ቱርክ ግብፅና አልጄሪያ አልጀሪያ ይገኙበታል ኢትዮጵያም ለብሪክስ የአባልነት ጥያቄ ማቅረቧ አይዘነጋም ይህ በእንዲህ እንዳለ የዓለም አቀፉ የሰብዊ መብት ተሟጋሽ ድርጅት አምስቲ ኢንተርናሽናል የመብት አቀንቃኞች የዩክሬንን ሰንደቅ ዓላማ በመያዝ ዛሬ ጆሐንስበርግ በሚገኘው በጉባኤው አዳራሽ ፊት ለፊት ተቋሟቸውን አሰምተዋል በጉባኤው ላይ ከሩሲያው ፕሬዝደንት ቭላዲሚር ፑቲን በስተቀር የቡድን አባላት ሀገራት ፕሬዚዳንቶች ተካፋይ ናቸው ባለፈው መጋቢት ወር ያለም አቀፉ የጦር ወንጀለኞች መዳኛ ፍርድ ቤት ሩሲያ ዩክሬንን ሞረሯን ተከትሎ የእስር ትእዛዝ ያወጣባቸው ቭላድሚር ፑቲን በጉባኤው ላይ እንዲወክሏቸው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭን መላካቸው ተነግሯል አድማጮች በመከታተል ላይ ያላችሁት በለ በቀጥታ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው የምዕራብ አፍሪቃ ሀገራት ማህበረሰብ ኤኮዋስ በኒጀር ስልጣኑን የተቆጣጠረው ወታደራዊ ሁንታ የሀገሪቱን ዲሞክራሲ ለመመለስ የያዘውን የሶስት ዓመት እቅድ በጥብቅ ተቃወመ የኤኮዋስ የጸጥታና የፖለቲካ ጉዳዮች ልዩ ተወካይ አብደልፋታው ሙሳ ተቀባይነት የለውም ሲሉ አጥብቀው ተቃውመዋል 1አምስት ሀገራትን ያቀፈው የምዕራብ አፍሪቃ ሀገራት ማህበረሰብ ኤኮዋስ የጸጥታ ጉዳዮች ተወካይ ሙሳ እንዳሉት በኒጀር ህገ መንግስታዊ ስርዓቱ በተቻለ ፍጥነት መመለስ ይኖርበታል የታሰሩት ፕሬዚደንት መሐመድ ባዙምም ያለምንም ቅድመ ሁኔታ መፈታት አለባቸው በሌላ በኩል የጀርመን የውጭ ጉዳይ ሚኒስትር አናሌና ቤርቦክ ትናንት ሰኞ ከሴኔጋል የውጭ ጉዳይ ሚኒስትር ከአሳይታ ቶል ሳልጋ በሰጡት ጋዜጣዊ መግለጫ ጀርመንና የአውሮፓ ህብረት ከኤኮዋስ ጋር ዲፕሎማሲያዊ ግፊትን በማድረግ በአንድ ላይ መቆማቸውን ተናግረዋል የኤኮዋስ ሉካን ባለፈው ቅዳሜ ወደ ኒጀር ያደረጉትን ጉዞም ቤርቦክ አወድሰዋል ይህ በእንዲህ እንዳለ የአፍሪቃ ህብረት ባለፈው ሐምሌ ወር መጨረሻ መፈንቅለ መንግስት የተካሄድባትን የምዕራብ አፍሪቃ ሀገር ኒጀርን ከአባልነት ዛሬ ያግዷል የአፍሪቃ ህብረት የመፈንቅለ መንግስቱ መሪዎች በዲሞክራሲ የተመረጡትን ፕሬዚዳንት መሐመድ ባዙምን ከእስር እንዲፈቱና በጉልበት የያዙትን ስልጣን እንዲለቁ በድጋሚ ጥሪ አቅርቧል የአፍሪቃ ህብረት አባላት ሀገራት የኒጀርን ይህ ህገ መንግስታዊ የመንግስት ለውጥ ውድቅ እንዲያደርጉና በኒጀር ለሚካሄደው ህገ ወጥ አገዛዝ ህጋዊነት ለመስጠት ከሚችል ከማንኛውም እርምጃ እንዲቆጠቡ ሲልም ህብረቱን አሳስቧል በመጨረሻም ግሪክ ውስጥ በተነሳ የደን ቃጠሎ የሀያ ሰዎች አስክሬን መገኘቱ ተነገረ ሟቾቹ ምናልባትም ስደተኞች ሳይሆኑ እንዳልቀረ እየተነገረ ነው እሳት ቃጠሎ የተነሳበት የግሪክ ደናማ አካባቢ አብዛኛው አብዛኛው ከቱርክ የሚመጡ ህገወጥ ስደተኞች ወደ ሌሎች የአውሮጳ ሀገራት አካባቢዎች የሚሻገሩበት ቦታ እንደሆነም ተመልክቷል አስክሬኖቹ የተገኙት አንዲት አነስተኛ ጎጆ ቢጤ ውስጥ እንደሆነና አንድ ሌላ በጢስታ ታፍኖ ሳይሞት እንዳልቀረ የተነገረ የስደተኛ ስክሬን በጫካ ውስጥ መገኘቱ ተመልክቷል ከቱርክ ወደ ግሪክ በህገወጥ ወጥ መንገድ ድንበር አቋርጠው የሚገቡ ስደተኞች በግሪክ ድንበር ላይ በሚገኘው ጫካ ውስጥ በላስቲክ ጎጆ ቀልሰው ለጥቂት ቀናት ተደብቀው ከቆዩ በኋላ በህገወጥ ወጥ አዘዋዋሪዎች ወደ ምዕራብ ግሪክና ወደ ሌሎች የአውሮፓ ሀገሮች ጫካው አካባቢ ካለ አውራ ጎዳና በተሽከርካሪ እንደሚወሰዱ ተመልክቷል ይህ በለ ነው ከዱቸ በላይ የምሽቱን የዓለም ዋና ዋና ዜናዎች ለማብቃት ርዕሰ ዜናዎቹን በድጋሚ እንሆ በአማራ ክልል ምስራቅ ጎጃም ዞን እነማይ ወረዳ ቢቸና ከተማ ከባለፈው ሁድ ከሰዓት በኋላ ጀምሮ እስከ ትናንትና ከቀኑ 8 ሰዓት ድረስ በመከላከያ ሰራዊትና በፋኖ ታጣቂዎች መካከል ሲካሄድ በነበረው ውጊያ ብዙ ሰው መገደላቸው ተሰማ ዛሬ አካባቢው ላይ ሰላም ግን ውጥረት እንደሚታይ የአካባቢ ምንጮች ተናግረዋል ኢትዮጵያ የሳውዲ ድንበር ጠባቂዎች በመቶዎች የሚቆጠሩ ኢትዮጵያውያን ስደተኞች በግፍ ተገድለዋል የተባለበትን ክስ በሪያድ ከሚገኘው መንግስት ጋር እንደምታጣራ አስታወቀች የሳውዲ መንግስት ግን ክሱን መሰረተ ቢስ ማለቱ ተሰምቷል አስራ አምስተኛው የብሪክስ የሶስት ቀናት ጉባኤ ዛሬ ደቡብ አፍሪቃ ጆሃንስበርግ ላይ በይፋ ጀመረ የብሪክስ ጉባኤ አዳራሽ ዩክሬንን የወረረችውን ሩሲያን አስመልክቶ በአምነስቲ ኢንተርናሽናል የመብት ተሟጋሽ ከባድ ተቃውሞ ገጥሞታል የአፍሪቃ ህብረት ኒጀርን ከአባልነት አገደ ኤኮዋስ በበኩሉ በኒጀር ስልጣኑን የተቆጣጠረው ወታደራዊ ሁንታ የሀገሪቱን ዲሞክራሲ መልሳለሁ ብሎ የያዘውን የሶስት አመት እቅድ በጥብቅ ተቃውሟል ዜናው አበቃ የዓለም ዜና አዜብ ታደሰለች አሰማችን የዜና መጽሔት ኪራም ወረዳ ምስራቅ ወለጋ ሰላማዊ ሰዎች መገደላቸው የሳውድ አረቢያ ወታደሮች ኢትዮጵያውያን ስደተኞችን መግደላቸው የጋሞ ዲሞክራሲያዊ ፓርቲ ቅሬታና ወቀሳ እንዲሁም የአሸንዳ በዓል አከባበር በመቀለ ያናቸውን አራት ርዕሶች የዛሬው የዜና መጽሔት ጥንቅራችን ያስተነትናል በዚሁ ቅደም ተከተል ይቀርባሉ በምስራቅ ወለጋ ዞን ኪራም ወረዳ ውስጥ ታጣቂዎች ከትናንት በስቲያ ባደረሱት ጥቃት ስድስት ሰዎች ገደሉ በንብረት ላይም ከፍተኛ ጉዳት አደረሱ የአካባቢው ነዋሪዎች እንዳሉት ታጣቂዎቹ በሁለት ቀበሌዎች ላይ ዘምተው ሰው ከመግደልና ንብረት ከማጥፋታቸው በተጨማሪ የቁም እንስሳትንም ዘርፈዋል የወረዳው አስተዳደር በበኩሉ በሁለቱ ቀበሌዎች ውስጥ በደረሰው ጥቃት የሰው ህይወት ማለፉን አረጋግጧል በምስራቅ ወለጋ ኪራም ወረዳና በሆሮ ጉድሩ ወለጋ ሙሩ የተባለ ወረዳ ውስጥ በተለያዩ ጊዜ ለሚደርሱ ጥቃቶች የአካባቢው ነዋሪዎች በፋኖ ና በሸኔ ስም የሚንቀሳቀሱ ታጣቂዎችን ተጠያቂ ያድርጋሉ የአሶሳ ወኪላችን ነጋሳ ደሳለኝ ዝርዝር ዘገባ ልኮልናል ጫፌ ጉድና በተባለ ስፍራ አንድ ወንድማቸው በደረሰበት ጥቃት የመቁስላ አደጋ እንደደረሰበት የነገሩን አንድ ስሚያ ይጠቀስ ያሉ የኪረሞ ወረዳ ነዋሪ በጥቃቱ አምስት ሰዎች በአንድ ስፍራ መገደላቸውን ተናግረዋል አንዱ በደሳ በተባለ ቦታ ነው ዳዊት የተባለ አንድ ወጣት የተገደለው ሌላ አንድ ነዋሪ ደግሞ ቆስሎ ሆስፒታል ነው ያለው በተመሳሳይ ኖሌ በተባለ ወደ ሀሮ ቅርብ ርቀት ላይ በምትገኝ ቦታ አምስት ወጣቶችን ነው የገደሉት ታጣቂዎቹ በብዛት ከአማራ ክልል ነው እየሸሹ ወደዚህ እየተሻገሩ ያሉት ሌላው የኪራሙ ወረዳ ነዋሪ በተመሳሳይ እንደነገሩን በጥቃቱ ስድስት ሰዎች ህይወት ማለፉን ገልጸዋል ጥቃቱን ያደረሱት በፋኖ ስም የሚንቀሳቀሱ ታጣቂዎች መሆናቸውን ተናግረዋል በኪረሙ ሀሮ በተባለ ቦታም ከፍተኛ የታጣቂዎች እንቅስቃሴ እንደሚታይ ማክለዋል ፍልስጥና ፍልስጥና ነን ከቶከዶ ኣብ ኣርሓል ሰዓት ኣቀማቢ ነ መቱ ጠና ባላቶች ናቸው ስድስት ልጆች ወጣቶች ናቸው እንትማታቸው ለማየት ሄዱ ተፈናከኣሮ ተፈናክሎ ኪሮሞ ረዳዳ የነበሩ ወጣቶች ነዙን ከብቦ ቀጥሎ ደሞ ቆቆፈ ምትባል ላይ ደሞ ከምሲ ሲያገደ ቆየውን አንድ ግብረ ማዘር አንድ ሰው አንድ ልጅ ነው መውደ ሱን ብድጎ በጥይት ነው የተመጣ ጠይቋል ህዝቡ ጠይቋል የወረዳ አስተዳዳሪም ጠይቋል ምንም መፍትሄ አልተገኘም መፍትሄ አልተገኘም እዛ ፊረሙ ላይም የወለገ የሆረ ጉድሩ አይነት ነው ተፈጽ እንጂ ሰላሙ ምንም መፍተም የለም በቃ ምንም ማድረግ አንችልም ይላሉ መፍትሄ የለም በ የተጨነደ የተቸግረን አለ የኪረሞ ወረዳ ኮሚኒኬሽን ጉዳዮች ጽህፈት ቤት በበኩሉ በወረዳ ሁለት ቀበሌዎች ውስጥ ሰሞኑን ከአማራ ክልል የተሻገሩ ያሉ የታጠቁ ኃይሎች ጉዳት ማድረሳቸውን አመልክተዋል የወረዳው የኮሚኒኬሽን ጉዳዮች ጽፈት ቤት ኃላፊ አቶ ጅረኛ ሂርጳ በሁለት ቀበሌዎች ውስጥ ታጣቂዎች ስድስት ሰዎች መግደላቸውን አረጋግጠዋል ታራኪ የገንደጨፌ በካአዳ ኖሌ ነጋ ነሸ በርቲ ለማ ሚሰ በ ብሱሳ ነራ ጨፌ ጉድና ኖሌ በተባለ ልዩ ቦታ የፋኖ ሀይሎች አምስት ሰላማዊ ሰዎች እንገድለዋል ከእነዚህም መካከል ሁለቱ ሴቶች ሲሆኑ ሶስቱ ወንዶች ናቸው በአንድ ስፍራ ነው አሰቃቂ በሆነ መልኩ የተገደሉት በተመሳሳይ እለት እሁድ አምስት ሰዓት ገደማ በአደሳ ቀበሌ ውስጥ ዳዊት ዋቅጅራ የተባለው ነዋሪ ችግኝ እየተንከባከበ ባለበት ሰዓት ነው የገደሉት ganda ba't desa tisakas nama daw ito በኬኒ ቢቅልቶ ን ወለጋ ኪረሙ ወረዳ አስር ከሚደርሱ ቀበሌዎች ውስጥ ከዚህ ቀደም በነበረው የጸጥታ ችግር ምክንያት ነዋሪ ተፈናቅለ እንደሚገኝ የወረዳው ኮሚኒኬሽን ገልጸዋል በወረዳው 5ምሳ ሁለት ሺ ስምንት መቶ ሀያሁለት ሰዎች ተፈናቅለው እንደሚገኙ ከጽህፈት ቤትሎ መረዳት ተችለዋል በኪረሙ ጸጥታ ሁኔታ ላይ ከምስራቅ ወለጋ ዞና ዋና አስተዳዳሪ ተጨማሪ መረጃ ለማግኘት ያደረኩት ጥረት ስልካቸውን ባለማንሳታቸው አልተሳካም ዘገባ የሳውዲ አረቢያ ድንበር ጠባቂ ጦር ኃይል ከየመን ወደ ሳውዲ አረቢያ ለመግባት የሞከሩ በብዙ መቶ የሚቆጠሩ ኢትዮጵያውያን ስደተኞችን በጥይት ደብድበው መግደላቸውን ሁማን ራይትስ ዎች አጋለጠ ዓለም አቀፉ የመብት ተሟጋች ድርጅት እንደሚለው የሳዑድ አረቢያ ወታደሮች ጥይታቸውን በስደተኞቹ ላይ እንደ ዝናብ አውርደውታል የተባበሩት መንግስታት ድርጅትም የሳዑድ አረቢያ ወታደሮች በየመን በኩል አቋርጠው ሳዑድ አረቢያ ለመግባት የሚሞክሩ ኢትዮጵያውያን ስደተኞችን በተለያየ ጊዜ መግደላቸውን አረጋግጧል የሳዑድ አረቢያ መንግስት ግን ወቀሳውን አልተቀበለውም የበርሊኑ ወኪላችን ይልማ ኃይለ ሚካኤል ዝርዝሩን አጠናቅሮታል እዚህ አውሮፓ የተበተነው ሰነድ ረዥም ነው ከሰባ ገጾችም በላይ ይዘዋል በፊልምና በድምፅ በበርካታ ማስረጃዎችም ተደግፎ ለሰብአዊ መብት መክበር በዓለም ዙሪያ የሚሟገተው ሁማን ራይት ዎች የሚባለው ድርጅት በብዙ መቶ የሚቆጠሩ የኢትዮጵያ ስደተኞችን ሕፃናትና ልጆችን እናቶችንም ጭምር በጅምላ ድንበሩ ላይ በጥይትና በፈንጂ ድብደባ ገግሯቸዋል ብሎ የሳውዲን መንግሥት ከሷል መሰረት የሌለው የፈጠራ ክስ ነው ብሎም የሳውዲ መንግሥት አዣንስ ፍራንስ ፕሬስ እዚህ እንደዘገበው ክሱን በበኩሉ ውድቅ አድርጎት ለማለፍ ሞክረዋል በእኛ እምነት ሚስተር ሳም ደበርሊ የድርጅቱ ተጠሪ በጀርመን አገር ለጣቢያችን ለዲብው እሳቸው እዚህ እንዳሉት በእኛ እምነት በድንበሩ ላይ ባለፉት ጊዜያት የሰበሰብናቸው መረጃዎች እንዲሁም ያን ምስክሮች እንደሚያረጋግጡት ከባድ መሳሪያ የታጠቁት የሳውዲ ወታደሮች ለስደተኞቹ ሕይወት መጥፋት ተጠያቂዎች እንደሆኑ በቂ ማስረጃዎች አለን ብለዋል ሳውዲ ውስጥ በሚኖሩት የቤት ሠራተኞችና በሌሎቹም የኢትዮጵያ ዜጎች ላይ የሚፈጸመው በደልና ጥቃት ግድያም ጭምር ተመልካቾች እዚህ እንደሚሉት አዲስ ነገር እንዳልሆነ ይታወቃል ያአሁኑ ድርጊት ልዩ የሚያደርገው ሚስተር ሳም አያይዘው እንዳሉት አንድ ነገር ነው እኛ በየመንና በሳውዲ ድንበር ላይ የሚካሄዱትን ማንኛውንም ነገሮች እስከ ግድያ ድረስ ላለፉት ስምንትና ዘጠኝ ዓመታት በቁራኛ ዐይን ስንከታትለውና ስንዘግበው ቆይተናል ይህኛው ግን በሟቾቹም ቁጥር ባገዳደሉም ጭካኔ እጅግ የከፋና የተለየ ነው ብለዋል ሳውዲንና የመንን የሚያዋስነው ድንበር ሰው የማይደርስበት ድንጋማ በረሃ በመሆኑ ለምን የድንበር ጠባቂዎቹ እንደዚህ አይነቱን ግድያና ግፍ እዚያ በስደተኞቹ ላይ እንደሚፈጽሙ መልስ መስጠት ያለበት ክፍል ቢኖር የሳውዲ መንግሥት ብቻ ነው ባለፈው ዓመት የወጣው የተባበሩት መንግስታት ድርጅትም ዘገባ በከባድና በቀላል መሳሪያ ወደ 430 የሚጠጉ ስደተኞች የሳውዲ ድንበር ላይ በጥይት ተደብድበው እንደወደቁም ጥናት ያረጋግጣል ሰነዱም የአራት ወር ጥናት ብቻ እንደሆነም አያይዞም ገልጿል ችግሩ ያለው ተመልካቾች እዚህ እንደሚሉት ሁለት ቦታ ላይ ነው አንደኛው ስደተኞቹን ኢሰባዊ በሆነ መንገድ በጥይት የሚገድሉት የታጠቁ የሳውዲ ወታደሮች ጉዳይ ነው ይህ በሕግ ፊት እነሱን ወደፊት ያስጠይቃቸዋል የጀርመን የውጭ ጉዳይ ሚኒስትርም ይህን ጉዳይ አስመልክቶ ትላንት መግለጫ ሰጥቶበታል ሁለተኛው ደግሞ ስደተኞቹ አገራቸውን ኢትዮጵያን ለቀው እንዲወጡ የሚያደርጋቸው ነገር ምንድን ነው የሚለው የቆየ ጥያቄ ነው የተባበሩት መንግሥታት ድርጅት በብዙ መቶ የሚቆጠሩ ኢትዮጵያኖችን በየጊዜው በጥይት ተደብድበው የሳውዲ ድንበር ላይ የሚሞቱበትን ምክንያት እንዲያጣራ ሂመን ራይት ዎች ጠይቀዋል አልቪዛ እንኳን ሳውዲ አረቢያ ጀርመን አገርና አሜሪካም ጭምር ኢትዮጵያኖች በደጉ ዘመን እነዚህ አገራት ኮርተው ይገቡና ይወጡ ነበር አንደኛው ውል ከአሜሪካን ጋር ያኔ በአጼ ሚኒሊክ ዘመን ሥራ ላይ የዋለ ነበር ሌላኛው ደግሞ በፀ ኃይለሥላሴ ዘመን የተደረሰበት ስምነትም ነበር ይልማኃል ሚካኤል ዲw ከበርሊን ከተማ በአዲሱ የደቡብ ኢትዮጵያ ክልል የተደራጀውን ክላስተር የተባለ ሥርዓትን ለመቃወም የሞከሩ ዜጎች በዘፈቀደ መታሰርና መዋከባቸውን የጋሞ ዲሞክራሲያዊ ፓርቲ ጋዴፓ አስታወቀ የፓርቲው ባለስልጣናት ዛሬ ሐዋሳ ከተማ ውስጥ በሰጡት መግለጫ በክልሉ ገቢራዊ የተደረገው የአስፈጻሚ ተቋማት የክላስተር አደራጃጀት የጋሞ ህዝብ ፍላጎትን መሰረት እያደረገ አይደለም ብለዋል ዶች ቬሌ ያነጋገራቸው የጋሞ ዞን አስተዳደር የመንግሥት ኮሚኒኬሽን ጉዳዮች መምሪያ ኃላፊ ኤደን ንጉሴ የክላስተር አደረጃጀቱን በመቃወም የታሰረ ሰው የለም ብለዋል ነገር ግን ከተማ ለመረበሽ የሞከሩ ያሏቸው የተወሰኑ ወጣቶች ታስረው በምክር መለቀቃቸውን ኃላፊው አስታውቀዋል ዝርዝሩን የሐዋሳው ወኪላችን ሸዋንግዛው ወጋየሁ ልኮልናል የጋሞ ዞንን ጨምሮ ስድስት ዞኖችና አምስት ልዩ ወረዳዎችን በማካተት ባለፈው ቅዳሜ ምስረታውን ያካሄደው አዲሱ የደቡብ ኢትዮጵያ ክልል የርዕሰ መስተዳደር ጽፈት ቤት መቀመጫውን በውላይ ከተማ አድርጓል ክልሉ ቀሪ አስፈጻሚ ቢሮዎችና ተቋማትን ግን አገልግሎታቸውን በተለያዩ የዞን ከተሞች ውስጥ እንዲያከናውኑ በክላስተር የደለደለው የክልሉ መንግስት አደረጃጀቱ የከተሞችን የልማት ተጠቃሚነት ፍታይ ለማድረግ በማሰብ የተከናወነ እንደሆነ አስታውቋል የጋሞ ዲሞክራሲያዊ ፓርቲ ጋዴፓ ዛሬ ዛሬ ከተማ በሰጠው ጋዜጣዊ መግለጫ ካነሳቸው ነጥቦች መካከል ታዲያ ይኸው የአስፈጻሚ ተቋማት የክላስተር አደረጃጀትና በዞኑ እየደረሰ ይገኛል ስለተባለው እስርና ወከባ ይገኝበታል የፓርቲው አመራሮች በዚሁ መግለጫቸው የክላስተር አደረጃጀቱ ተገልጋዩን ማህበረሰብ የሚጎዳ ነው ሲሉ ተቃውመዋል የዞኑ ህዝብ ጥያቄ ክላስተር ሳይሆን አገልግሎቶቹን በአንድ ማካከል የማግኘት ጉዳይ መሆኑን የፓርቲው የህዝብ ጉንኝነት ዘርፍ ኃላፊ አቶ ቡንካሶ ሃንጌ ተናግረዋል የጋሞ ህዝብ መሰረታዊ ጥያቄ የመንግስትን አገልግሎት በቅርበት ከአንድ ማይከል በተማላ ሁኔታ ለማግኘት ሰላሙን ልማቱን ኢኮኖሚውን የማረጋገጥ ራስን በራስ የማስተዳደር እድልን የመጠቀም መፍት ሆኖ ሳለ መንግስት የድርጅት አቅጣጫ ነው በምል የሚሄድበት አደገኛ አካሄድ የህዝቡን ህልውና አደጋ ላይ የመጠል አንድ አገልግሎትን ለማግኘት ጅንካ መሄድ ሌላኛውን አገልግሎት ለማግኘት ኮንሶ መሄድ ሌላኛውን አገልግሎት ለማግኘት ሶዶ መሄድ ይሄ የተበታተነ የመንግስት አወቃቀር አሰራር ለመንግስት ሰራተኛውም ለመንግስትም ለህዝባችንም እጅግ በጣም በከፍተኛ ሁኔታ የሚጎዳ በሀገርም ላይ ከፍተኛ ኪሳራ የሚያደርስ መሆኑም የጋሞ ዲሞክራሲያዊ ፓርቲ ያምናል ፓርቲያቸው ተቃውሞውን በሰላማዊ ሰልፍ ለማሰማት ቢጠይቅም በዞኑ አስተዳደር መከልከሉን የጠቀሱት የህዝብ ጉንኝነት ዘርፍ ኃላፊው ይልቁንም ይህን ሀሳብ በሚያራምዱ ወጣቶች ላይ እስርና ወከባ እየተፈጸመ ይገኛል ብለዋል ይህንን አካሄድ መቆም አለበት ብሎ ጩሄቱን ለማሰማት ታፍኗል ድምፁን ማሰማት በአደባባይ ወጥቶ ስልማዊ ሰልፍ ማድረግ አልቻለም ተከልክሏል መፍታቸውን በሚጠይቁ የህብረተሰብ ክፍሎች ላይ ከፍተኛ የስብዊ መፍት ጥሰት ደርሷል ከየቤታቸው ወጣቶች እየተጎተቱ ታስሯል ተደብድበዋል ከፍተኛ የሆነ ድብደባና ሞራላዊ ጥቃት ደርሷል ይሄ ልቆም ይገባል ዶች ቬሌዲ በፓርቲው መግለጫ ዙሪያ ያነጋገራቸው የጋሙ ዞን አስተዳደር የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ ኤደን ንጉሴም የክላስተር አደረጃጀቱን በመቃወሙ ምክንያት የታሰረ ሰው የለም ብለዋል ነገር ግን ከተማ ለመረበሽ የሞከሩ የተወሰኑ ወጣቶች ታስረው በምክር መለቀቃቸውን ኃላፊዋ ተናግረዋል ይሄ እንግዲህ እንደመነሻ ምክንያት ሆኖ ከሌሊቱ አምስት ሰዓት ጀምሮ የአካባቢ ሰው በመረበሽ ነው ከሌሊቱ አምስት ሰዓት ጎማ መቃጠል ሰው አጥር ላይ ድንጋይ መወርወር ድንጋይ እርስ እየተወራወሩ መጫጫ አይነት ነገር ሲኖር ነው ለልጅ የታሰሩት እዛ አስራ አምስት ወጣት ታስሮ ነበር ወዲያው በማግስቱ ነው የተለቀቀው ወጣቶች ስለነበሩ ቤተሰብ እንዲመክር እንዲያስጠነቀቅ ተደርጎ ወዲያው ነው የተሰቱት እዛ ውጭ ይህን አቋም እናራምዳለን የሚል አካል ግን የታሰረ የለ የፓርቲው አባላት ድረሰብን ባሉት ወከባና በሰላማዊ ሰልፍ ክልከላ ዙሪያ የተጠየቁት የኮሚኒኬሽን ጉዳዮች መምሪያ ሀላፊዋ ተከታዩን ምን ላይ ሰጥተዋል ይህን እንቅስቃሴ የሚያደርጉ አካላት እንደም አልታሰሩ አዋሳም አዲስ አበባ ሚደው መግለጫ እየሰጡ ነው ከዚህ ከክልል አደረጃ ስካል ተያይዞ ምንም አይነት ሰልፍ አይፈቀድም ተብሎ እንደ የለ አቅጣጫ በዛ ነው ምንም አይነት ሰልፍ አይደረግም ተብሎ ተከልክሏል የደቡብ ክልል አካል ሆነው የቆዩት አስራ አንድ ዞኖች እና ስድስት ልዩ ወረዳዎች የደቡብ ኢትዮጵያ ክልል ና የማዕከላዊ ኢትዮጵያ ክልል በሚል ባለፈው ቅዳሜ በይፋ መመስረታቸው የሚታወስ ነው የክልሎቹን መዋቀር ተከትሎ በደቡብ ኢትዮጵያ ክልል የጋሞ ዞን በማዕከላዊ ኢትዮጵያ ክልል ደግሞ የከንባታ ጠንባሮ ዞኖች ከአስፈጻሚ ቢሮዎች የክላስተር ድልድል ጋር በተያያዘ ቅሬታዎችን እያነሱ ይገኛሉ ይገኛሉ ለዶቸ የምትከታተሉት ቬሌ የሚሰራጨውን የአማርኛ ዝግጅት ነው ዜና መጽሔታችን ከመጨረሻው ርዕሱ ላይ ደርሷል አሸንዳ የትግራይ ልጃገረዶች በየአመቱ የሚያከብሩት የአሸንዳ በዓል ከጦርነቱ በኋላ ለመጀመሪያ ጊዜ በድምቀት እየተከበረ ነው በዓሉ መጀመሪያ ላይ በኮሮና ተዋሲ ስርጭት ቀጥሎም ደግሞ በ2013 በጦርነት ምክንያት የቀድሞ ድምቀቱን አጥቶ ነበረ የዘንድሮው የአሸንዳ በዓል በተለይም በርዕሰ ከተማ መቀሌ በ ሺዎች የሚቆጠሩ እንግዶች በተገኙበት እየተከበረ ነው የመቀሌው ወኪላችን ሚሊዮን ኃይለስላሴ እንደዘገበው የኢትዮጵያ አየር መንገድ ከአዲስ አበባ ወደ መቀሌ በቀን ከ ሁለት በላይ በረራዎች እያደረገም ነው ሆቴሎች ሞልተዋል ጭር ብለው የነበሩ መንገዶች በተሽከርካሪና እና በሰዎች ተሞልተዋል ዝርዝሩን ነሆ ከ2011 ዓ ም በኋላ በተለያዩ ምክንያቶች የቀድሞ ድምቅ ተዋቶና ሲስተጓጎል የቆየው በትግራይ በሴቶች ዘንድ በየአመቱ በድምቀት የሚከበረው የአሸንዳ በዓል ከአራት አመታት በኋላ ዘንድሮ በተለየ ድባብ እየተከበረ ይገኛል ከፍልሰታ ጾም በኋላ ከነሐሴ 16 ቀን ጀምሮ ለተከታታይ ቀናት የሚከበረው ይህ በዓል በሁሉም የትግራይ አካባቢዎች ጀምሮ በአማራ ክልል እንዲሁ በሴት ልጅ አገረዶች በተለያየ ባህላዊ ይዘት የሚከበር ነው መጀመሪያ ላይ በኮሮና ቫይረስ ወረርሽኝ ስጋት ቀጥሎም በ2013 ዓ.ም በተከሰተው ጦርነት ምክንያት አሸንዳ የቀድሞ ድምቀቱ አጥቶቆይቷል የዘንድሮ የአሸንዳ በዓል በተለይም በመቀለ ካለፉት ዓመታት በተለየ ድባብ እየተከበረ ይገኛል በሺዎች የሚቆጠሩ እንግዶች ለበዓሉ ወደ መቀለ ተመጥቷል አየር መንገድ በየቀኑ ከ12 በላይ በረራዎች ከአዲስ አበባ ወደ መቀለ እያደረገ ሲሆን በመቀለ ሆቴሎች ሞልተዋል ጭር ብለው የነበሩ መንገዶችም እንዲሁ በተሽከርካሪዎች በሰው ተሞልተው ይታያሉ ከተለያየ የኢትዮጵያ ክፍልና ከውጭ ከመጡ እንግዶች መካከል የተወሰኑት እናነጋግረናል ማዛ ነው

ስለ በዓሉ የጠየቅ ናቸው በትግራይ የሚገኙ ሴቶች በበኩላቸው ከረዥም ጊዜ በኋላ አሸንዳ ማክበራቸው ትልቅ ስሜት እንደፈጠረባቸው የሚገልጹ ሲሆን አሸንዳ ወደ ቀድሞ ድባቡ መመለሱ የሰላሙ ትሩፋት በማለት ይገልጹታል አሸንዳ ከዚህ በፊት በድምቀት ነበር የሚከበረው ባለፉት ሶስት ዓመታት ግን በዓሉ ሳናከብር ነው የቆየ ጦርነት ነበረ ኮሮና ነበረ በዛ በዛ ምክንያት በዓሉ ድምቀቱ ቀንሶ ነበር የቆየው አሁን ግን በቀድሞ ድባብ ማክበር ጀምረናል እኔ የሚመስለኝ ሰላም መፈጠሩ ነው እንደዚህ ያደረገው ብዬ ነው የማስበው የዘንዱር አሸንዳ የሰላም ትሩፋት ነው ነው ምለው እንደምታየኝ እንደ ቀድሞ ባህላዊ ልብሳችን አድርገን የተለያዩ አይነት ጌጦች አድርገን እያከበርን ነው ረስ ደስ